በሚል ሐሳብ እናገራ ልቡን የማይጠብቅ ሰው እግዚአብሔር ቤት በአለም በኑሮ በትዳር በኢኮኖሚ ስኬታማ ጊዜ ሊያሳልፍ አይችልም መንፈሳዊ ነገር የሚቀዳው ልብ ከመጠበቅ ማህበራዊ ነገር የሚቀዳው ልብ ከመጠበቅ ኢኮኖሚ የሚቀዳው ልብ ከመጠበቅ መጽሐፍ ቅዱስ ልባችን እንድንጠብቅ በደንብ ይነግረናል እግዚአብሔር እንደሚፈልገው ለመኖር ልባችን ጠባቂ ያስፈልጋል መጽሐፍ ቅዱስ የምትኖሩበትን የልባችሁን ዋና ሴንተር ጠቅሶ ጠብቀው ይላል ማቴዎስ ወንጌል መጽሐፍ ምዕራፍ 12 ቁጥር 35 ላይ እንደዚህ ነው የሚለው መልካም ሰው ከልቡ መልካም መዝገብ መልካም ነገርን ቀጥሎ እንደዚህ ይላል ክፉ ሰው ከልቡ ክፉ መዝገብ ክፉ ነገርን ያወጣል መልካም ከመሆነ በፊት በልብ ውስጥ መልካም መዝገብ ኖሯል መልካም ሰው ከመሆነ በፊት በልብ ውስጥ ያከማቸው መልካም ነገር አለ ክፉ ሰው ከመሆንሽ በፊት በልብሽ ውስጥ ያከማቸሽው ክፉ መዝገብ አለ አንድ ሰው መልካም መሆን ይፈልጋል ድንገት ተነስቶ መልካም መሆን አይቻልም መጀመሪያ በልብ ውስጥ መልካም መዝገብን አከማች በልባችን ውስጥ መዝገብ አለ ይሄ መዝገብ ባዶን እናከማችበታለን እንሞላበታለን እንማርበታለን እንሰራበታለን ጥበብን ዕውቀትን መንፈሳዊ ነገርን እንገበያያለን ምሳሌ መጽሐፍ ምዕራፍ 4 ላይ ያለው ቃል አጥብቀ ልብን ጠብቅ የህይወት መውጫ በሱ ነው በሚለው በግንኙነት ውስጥ ያለ ጥቅስ መስሎና ግን አይደለም ሰዎች ልብን ጠብቅ ይላል ብለው ከጓደኞቻቸው ልባቸውን ይሰውራሉ ኖ ከቤተ ክርስቲያን ልቡን ይሰውራል ከትዳሩ ልቡን ይሰውራል አይደለም እግዚአብሔር ልብን ጠብቅ ያለው ስለ መዝገቡ ያወራል ምን እንደምትጽፍበት ምን እንደምታከማችበት ምን እንደምትሰማበት ምን እንደምትጽፍ እወቅ ምን ትሰማለህ ምን ታከማቻለህ ምን ትጽፋለህ በልብ ውስጥ ስለ ቤተ ክርስቲያን ምን ትጽፋለህ ስለ ነቢያት ምን ትጽፋለህ ስለ ክርስቶስ ምን ትጽፋለህ በልብ ውስጥ ያ ነው የሚወጣው ከውስጥ ብዙዎቻችን ምን እየጻፍን እንደሆነ አናውቅም አንደኛ ሁለተኛ ምን እንደምንጽፍ አናውቅም እየጻፍን ነው ምን እንደሆነ አናውቅም አንጽፍም ለምን ምን እንደምንጽፍ አናውቅም ወይንም ምን እንደምናከማች በልባችን መዝገብ ውስጥ ምን ማኖር እንዳለብን አናውቅም ስለዚህ ትሰራለህ ሰዎችን ታነሳለህ ከልብ መልካም መስከም መልካም ነገር ታወጣለህ ይሄ መልካም ነገር አገር ይቀይራል ቤተክርስቲያን ይቀይራል ጎረቤት ይቀይራል ሰው ይቀይራል ማህበረሰብ ይቀይራል ህብረት ይቀይራል ፌሎሺፕ ይቀይራል ኑሮ ይቀይራል ሃሌሉያ ከየት ካከማቸው መልካም ነገር ስለዚህ ልብን ጠብቅ ለምን መልካም ነገር ለማከማቸት መልካም ነገር ለመሞላት እንቢ ክፉ ለማለት እንቢ አልሰማም ጥላቻ እንቢ አልሰማም ሐሜት እንቢ አልሰማም መለያየት እንቢ አልሰማም ማመጽን እንቢ አልሰማም ነገርን እንቢ አልሰማም ተንኮልን እንቢ አልሰማም ለብነት ልብን ጠብቅ በአለም ላይ ያሉ ጤናማ እና ጠቃሚ ያልሆኑ ነገሮች ከልብ ስብራት ውስጥ የሚወጡ ናቸው ጎጂ የሆኑ ጦርነቶች መለያየቶች ሀዘኖች ድህነት የኢኮኖሚ መበታተን ኪሳራ ውድቀት ይሄ መንፈሳዊ ነገር ደግሞ ባክ ማድረግ ከፌሎሺፕ መቅረት በጣም ብዙ ነገሮች ከልብ ውድቀት ከልብ ስብራት ልብን ካለመጠበቅ የሚወጡ ነገሮች ናቸው ስኬት ማጣት በሁለንተና ምን ያደርጋል ልብን ይሰብሩታል ወይንም ደግሞ ልብሽን ይሰብሩታል እምነትን ያስጥሉሃል ተስፋህን ያርቁብሃል ልብ ይወድቃል ያን ጊዜ እግዚአብሔር በነገረሽ መንገድ መሄድ ታቆሚያለሽ እግዚአብሔር በነገረህ መንገድ መሄድ ታቆማለህ ከእግዚአብሔር ጋር ያለህ ንብረት ትጥላለህ ለምን ልብህ ወድቋል እምነትህን ጥላሃል ተስፋህን እንደራቀ አስበሃል ወይም አስበሻል እግዚአብሔር ካንቺ ጋር እንደሌለ ተሰምቶሻል ስለዚህ ምን ታደርጊያለሽ ከእግዚአብሔር ሐሳብ ከእግዚአብሔር ፍቃድ ከእግዚአብሔር ዕውቀት ትወጫለሽ ወይ እንወጣለን ያን ጊዜ ከልባችን ክፉ ነገር እየተመዘዘ መውጣት ይጀምራል ልብን ከሚያፈርሱ እምነትን ከሚያፈርሱ ተስፋሽን ከሚያፈርሱ ነገሮች ልብሽን ልብህን ፕሮቴክት እንድታደርግ እግዚአብሔር ይፈልጋል ፕሮቴክሽኑ የሚወጣው ካንተ ነው የፕሮቴክሽኑ ኃይል የሚገኘው ከእግዚአብሔር ነው ደግሞ አለው ጥበቃው ካንተ ነው የጠባቂው ኃይል ግን ከእግዚአብሔር ነው እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል ይላል አየህ ጠባቂው አለ እግዚአብሔር ኃይሉን ካልጨመረበት እግዚአብሔር በጠባቂ ውስጥ ካልኖረ እግዚአብሔር ከጠባቂው ጋር አብሮ ካልተገኘ ጠባቂው ምን ይላል በከንቱ ይደክማል የመጀመሪያው እግዚአብሔር ልብህን እንድትጠብቅ ይፈልጋል ሁለተኛው ልብህን ለእግዚአብሔር እንድትሰጠው ደግሞ ይፈልጋል መስጠት ማለት አውጥተህ እንድትሰጠው አይደለም ጋርድ ስታደርግ ወይ ደግሞ የልብህን ጠባቂ ስትቀጥር ማንኛውም አታክ የሚያደርጉኝ ነገሮች ከመጡ ልብህን አያገኙትም አያወርደኝም ከመንፈሳዊ ከፍታ አይጥለኝም እወርድ ዘንድ አይቻለኝም ብለህ ለራስህ ጋርድ ስትቀጥር አንድ በር መክፈት ይጠበቅብሃል ያ በር ደግሞ ማን የሚገባበት ነው እግዚአብሔር የሚገባበት በር ሃሌሉያ ምሳሌ 23 ቁጥር 26 ላይ ልጄ ሆይ ልብህን ስጠኝ አይኖችህም መንገዴን ይውደዱ ለእግዚአብሔር ልብ መስጠት እግዚአብሔር የሚወደውን ነገር መከተል እግዚአብሔር የሚወደውን ነገር መውደድ የእግዚአብሔርን መንገድ የእግዚአብሔርን ስርዓት እግዚአብሔር የሰጠንን ነገር መውደድ እግዚአብሔር ቅዱስ ያለውን ቅዱስ ማለት እግዚአብሔር ነውር ነው ያለውን ነውር ማለት እግዚአብሔር የጠላውን መጥላት ሰዎች በጣም የሚወዱትን ነገር እግዚአብሔር ከጠላ አንተ ምን ትላለህ ትጠላለህ ምክንያቱም ልብ ለማን ሆኗል ለእግዚአብሔር ሆኗል
ለሰው አይደለም ለአጃቢ አይደለም ብዙ ግርግር ላለበት አይደለም ልብሽ የማን ነው እግዚአብሔር ስለዚህ ቆም ብለህ ታስባለህ ትጸልያለሽ ትጠይቃለሽ እግዚአብሔር የሚወደው አንቺ ጋር ይወደዳል እግዚአብሔር የሚጠላው አንቺ ጋር ይጠላል ተከታይ ላይኖር ይችላል አጨብጫቢ ላይኖር ይችላል አጃቢ ላይኖር ይችላል ሰዎች ዋው ናይስ ላይሉ ይችላል most probably ደግሞ አይሉሽም አይሉህም ዋው በርታ አይሉህም ናይስ እግዚአብሔር የመረጠውን መረጥ ካንተ ትለያለህ አይሉህም አጨበጭቡልህም ኤክሰለንት አይሉህም እንደውም ዋጋ አስከፍሏል እንደውም ብዙ ትታገላል እንደውም መከራታ ያለ ግን እንደዚህ ታደርጋለህ ከእግዚአብሔር ጋር ትወግናለህ ከእግዚአብሔር ጋር ብቻ ትቆማለህ እግዚአብሔር ያለህን ብቻ ታደርጋለህ ስለዚህ እግዚአብሔር ልብን እንድትጠብቅ ይፈልጋል ልብ ይጠበቃል የመጣ ቀስት ሁሉ ደርሶ አንተን አይወጋም በጣም በትንንሽ ነገሮች ልቤ ተሰበራትል አይታችኋል እስካሁን ከጌታ ጋር ነው የምትሉት ሰው የለም ልቡ የማይሰበር ለልቡ ጠባቂ ያኖረ ሰው ሁሉ ጊዜ በጌታ ደስ የሚለው ሰው እስካሁን እግዚአብሔርን ያገለግላል አየ እግዚአብሔር ልብን እንድትጠብቅ ይፈልጋል በዛው ልክ ደግሞ ልብን እንድትሰጠው ይፈልጋል ያንተ መጠበቅ እግዚአብሔር ከሌለበት ከንቱ ይሆናል እግዚአብሔር ሰዎች ልባቸውን በመንፈሳዊ ዲሲፕሊን ወይም በመንፈሳዊ ስነ ስርዓት እንዲጠብቁ ይፈልጋል ብላችሁ እንዴት ልቤን ልጠብቅ የመጀመሪያው ስፒሪቹዋል ዲሲፕሊን የምንለው መንፈሳዊ ስነ ስርዓት ልብ እንዲጠበቅ ያደርጋል ስፒሪቹዋል ዲሲፕሊን ከሌለ ልብ ሜዳ ላይ እንዳለ ውድ ንብረት እንደ ተቀደደ ኪስ እቃ ያስቀመጥክበት ከስር እንደሚያንጠባጥብ ነው እግዚአብሔርን ቃል እየሰማ እንደሚያንጠባጥብ ነው ጽድቅና ምረትን እየሰማ እንደሚያንጠባጥብ ነው ኪሴ ውስጥ አኑረዋለሁ ብለህ እንደተውከው ጠቃሚ ቁልፍ ነው የሆነ ቦታ ደርሰህ ከኪሴ አውጥተህ በር ልትከፍት ስትል ቁልፍ የለም በቀዳዳው ሾልኮ ይሄዳል እግዚአብሔር ቀዳዳውን እንድትዘጋው ይፈልጋል በምን ስፒሪቹዋል ዲሲፕሊን መንፈሳዊ ዲሲፕሊን የተቀደዱ ኪሶች መክደኛ ምን ይሰጣል መንፈሳዊ ዲሲፕሊን ኮንፊደንስ ይሰጣል ምን ይሰጣል ኮንፊደንስ እግዚአብሔር ሊጥልህ እንደማይችል ኮንፊደንስ ይሰጣል ለምን ካሉ I am disciplined. በእግዚአብሔር ሕግ ስርዓት ያለኝ ሰው ነኝ። በጽድቅ ስርዓት ያለኝ ሰው ነኝ። በቅድስና ስርዓት ያለኝ ሰው ነኝ። ሰው በመውደድ ስርዓት ያለኝ ሰው ነኝ። ክርስቶስን በማገልገል ስርዓት ያለኝ ሰው ነኝ። ደግ እግዚአብሔር እንደ ዋጋዬ ምን ይለኛል? ይከፍለኛል። ሁለተኛ ሳሙኤል 22 ከቁጥር 21 ሰፊ ወደ ሆነ ስፍራ ወጣኝ በእኔ ደስ ስለተሰኘም አዳነኝ እግዚአብሔር እንደ ጽድቄ መለሰልኝ እንደ እጄ ንጽህና ብድራትን ከፈለኝ የእግዚአብሔርን መንገድ ጠብቄ አለሁና ከአምላኬም ዘወር ብዬ ክፉ ነገር አላደረግሁም ሕጉ ሁሉ በፊቴ ነው ከስርዓቱም ዞር አላልኩም በፊቱ ያለ ነውር ነበርሁ ራሴንም ከኃጢአት ጠብቄ አለሁ እግዚአብሔር እንደ ጽድቄ በፊቱም እንዳለኝ ንጽህና ብድራትን ከፈለኝ ቁጥር 26 እንደዚህ ይላል አንተ ለታማኝ ሰው ታማኝ ለቅን ሰው ቅን ለንጹህ ሰው ንጹህ ለጠማማም ሰው ጠማማ ነህ ይላል እና እግዚአብሔር ከጠማማ ከጠማማም ነው አምራም ሰው እንዴት እግዚአብሔር ይጣመማል ይላል ኖ ምን ማለት መሰለ አንተ ጠማማ ከሆንክ ነገር ይጣመማል እግዚአብሔር ሊያቃናል ምን አይልም አይመጣም ሰፈር አይደርስ ከጻድቁ ጋር ግን ምን ሆነ ትገኛለህ ጻድቅ ከቅኖች ጋር ቅን ከመልካም ሰው ጋር መልካም ስለዚህ የመጀመሪያው ፕሮቴክሽን የምናደርገው ልባችንን የምንጠብቀው በመንፈሳዊ ስነ ስርዓት spiritual discipline ሁለተኛው መጽሐፍ ቅዱስን በማጥናት ህግ ለእግሬ መብራት ለመንገዴ ብርሃን እንዳልደነቃቀፍ እንዳልወድቅ ወድቄ እንዳልሰበር መንገዱን በስርዓት እንዳየው አካሄዱን በስርዓት እንዳየው መብራቱ ምን ያደረገልኝ ነው ያበራልኝ ፕሮቴክሽን እየሰጠኝ ነው ማለት ነው ቃሉን አንብበው ቃሉን አሰላስለው የእግዚአብሔር ቃል ሌላቸው ሰዎች without protection እንደሚኖር ቤት ያለ ጥበቃ እንደሚኖር ውድ ንብረት ሜዳ ላይ እንደተጣለ ጠቃሚ ዕቃ ናቸው እግዚአብሔር ይዋጋልሃል የሚል መልእክት ደርሶ ከሆነ እግዚአብሔር የሚዋጋ በቃል ውስጥ ነው ከእግዚአብሔር ቃል ጋር ተጣበቁ ይሄን ዘመን የምትሻገሩት በቃሉ ነው የእግዚአብሔር ቃል ሌላው ሰው አይሻገርም የእግዚአብሔር ቃል ሌላው ሰው በረከት የሚባል ነገር አያይም እጅግ አደገኛ የሆነ ዘመን እየመጣ ነው እንደ እግዚአብሔር ሰው ደግሞ ነግራችኋለሁ በጫጫታ በሁከት በሰው ትንቢት በሰው ወሬ በሰው ንግግር የምትራመዱበት ዘመን ያለቀ ነው ሰዎች ለራሳቸው ጥቅም እናንተን ያሟሟቁ የሚቀጥሉበት ዘመን ያለቀ ነው እግዚአብሔር ራሱ ሰዎችን በነፍስ ወከፍ የሚፈልግበት ጊዜ መጥቷል ራስ በህይወት ትፈተናለህ ራስ በክርስትና ትፈተናለህ ራስ ከእግዚአብሔር ጋር ባለ ነገር ትፈተናለህ ይሄ ጊዜ ሩቅ አይደለም ይሄው ቅርብ ነው እግዚአብሔርን መስማት የሚያስፈልግ ጊዜ የመጣ ነው ሶስተኛው የጸሎት ጊዜ ውሰጅ ወይ ውሰድ የጸሎት ጊዜ እንውሰድ ጸሎት የኦርደር ጉዳይ አይደለም ጸሎት ፕሮቴክሽናችን ነው ሌላኛው አጥራችን የጸሎት ሰው ከሆንሽ ማንም ያንተ ልብ ለመስበር በጣም ማይታሰብ ጉዳይ የምንሰበረው የጸሎት ሰዎች ስላልሆንን ነው
አያት ከፋም ያን ጊዜ ያን ጊዜ አታለቅስም ያን ጊዜ አትደነብርም ያን ጊዜ ግራ አይገባሽም ምን ስትሆን የጸሎት ሰው የማይጸልይ ሰዎች ፕሮቴክሽን የላቸው ሰይጣን የፈለገውን ሐሳብ ያመጣይ ከትባል የፈለከው ሰው ላይ ጅን ተጠቁማል የፈለከው ነገር ላይ ታላክካል የፈለክሽው ነገር ትከሻለሽ የሚጸልይ ሰው ከሳሽ አይደለም አይከሰስም አይከስም አይወድቅም ለውድቀቱ ተጠያቂ ሊያደርግ ቀርቶ ሲወድቅ አይገኝ ሲደክም ሲለፋ አይገኝ ምን ከሆናችሁ የፕሬየር ሰዎች ከሆናችሁ ቶሎ ወደ ጸሎት አሜን ነገር ከብዶሻል አዎ ቶሎ ወደ ጸሎት ልብሽ እየተሰበረ እየመሰለሽ ነው አዎ ጠገንሽ ያለው እዛ ነው ቶሎ ወደ ጸሎት አሜን መሰራትህ ያለው እዛ ውስጥ ነው ቶሎ የሚያስጨንቅ ሐሳብ ከመጣ እያያችሁ ያላችሁት እያወራችሁ ያላችሁት እየሰማችሁ ያላችሁትን ነገር ጠቅላላ ብሬክ አድርጋችሁ I want to pray ማለት አለባችሁ መጸለይ ይፈልጋል ታክሲ ውስጥ ቁጭ ብለ በልብ መጸለይ መጀመር አለበት እግዚአብሔር ሆይ አሁን ካንተ ጋር መነጋገር ፈልጋል አሁን የጸሎት ጊዜ በዚህ ታክሲ ውስጥ እየሄድኩ አባቴ ዋናግራሃል ካንተ ጋር መጫወት ፈልጋል ታውቃለህ ጌታ እንደዚህ አይነት ነገሮች እየከበዱ መጣዋል ለምን እንደው ልቤን የሚያደክሙት ለምን እንደው የሚያደነዝዙኝ ለምን እንደው ግራ የሚያጋቡኝ መጸለይ ፈልጋል እናውራ እስቲ የኔ ጌታ ይስማ ቶሎ ወደ ጸሎት ቶሎ ወደ ጸሎት ቤት ውስጥ ነው ሰዎች ዲስከስ ያደረጉ ከባድ ነገር እየነገሩሽ ነው አዎ ለምን አንጸልይ የታያስሽበት ነገር አንቺን ይዟል እግዚአብሔርን አይዝም ያስጨነቀህ አንተን አስጨንቋል እግዚአብሔርን አስጨንቀው ግራ ያጋባህ አንተን ነው እንጂ እግዚአብሔርን አይደለም ያደከመሽ ነገር አንቺን ነው እንጂ እግዚአብሔር ተጨነቀን ብትለው አንተን እንጂ ነው አልተጨነቅኩም ይላል አይ ታንኳ የተናወጠች እሱ ይተኛ እንዴ ስንጠፋ አይገድም እንደዚህ ነው ድሮ አለ መጥፋት እሱ ጋር የለም እንዴት ደስ ይላል እሱ ጋር ውድቀት የለም ምንድነው የምትፈልገው ማናገር ብቻ እየተረበሽኩ ነው እስቲ ነገር ዝም የተጠበቀ ልብ አይታወክም የተጠበቀ ልብ አይረበሽም ለመጠበቅ መንፈሳዊ ዲሲፕሊን እግዚአብሔር ቃል ሙላትና የማይገረሰስ የጸሎት ህይወት ያስፈልጋል